ይስጥልን። እናመሰግናለን ለዚህ መንፈሳዊ አላማ በዚህ ስፍራ ላይ ስለዚህ መንፈሳዊ አላማ እንድንገናኝ እግዚአብሔር እድሜና ጤናውን ስለሰጠን ስሙ ለዘላለም የተመሰገነ ይሁንልን። መምህር ላይ ጎንጌል ሙሉ ዓለም አስፋው ባላለው በአስኮ ደብረገነት ቅዱስ ገብርኤል ቤተክርስቲያን በስብከት ወንጌል ክፍል ውስጥ ነው ማገለግለው። በደብረ ገሊላ ቅዱስ አማኑኤል ካቴድራል ደግሞ መንፈሳዊነቴን ከልጅነት አጣምሬ ያደኩበት የተማርኩበት ቦታ ነች። ሜነ ይፍሩ እባላለሁ። በሰንበት ትምህርት ቤት የህትመት ማሽን ክፍል ኃላፊ ነኝ። እሺ፣ ሚካኤል ዘውዴ እባላለሁ። እዚሁ አጥቢያ ነው የምኖረው። ለክርስቶስ የቴ ሰንበቱ ሰለ ክርስቶስ የቴ በማይደረስሙ ለልዑል በማይደረስሙ ያውቅ ነው። በሰንበት ትምህርት ቤት ደረጃ ከተመሰረተ በኋላ ነው ማህበረ ተዋህዶ የታወቀው። በማህበራዊ ሚዲያዎች ላይ ስለ ማህበሩ ስለሚደረገው እንቅስቃሴ ያንን ነገር በማንበብና በመስማት ስለ ማህበሩ ወይ ደግሞ ስለ ማህበረ ተዋህዶ ያለውን ነገር ለማወቅ ጀመር። ሀሳብ ብቻ ሳይሆን ግብራኤሉ ላይ ያሉትን ነገሮች በጠቅላላ ሊሰራቸው የሚያስባቸውን ነገሮች አብዛኞቹን ነገሮች በትክክል ለመረዳት ሞክሬያለሁ። የግብራኤሉ ሲቋቋምም እዛው ነበርኩኝ። ስለዚህ ራሱ ግብራኤሉ ወንድሞቻችን ናቸው፣ አባቶቻችን ናቸው። በጣም የቅርብ ሰዎች እንደሆኑ የሚሰማን አካላት ያሉበት ነው። አንድ የቤተክርስቲያን ሰው ሊኖረው የሚገባውን ማንነት ያላቸው ሰዎች ናቸው። ረጅም መንገድ እንደሚሄድ በአገልጋዮቹ ላይም ደግሞ ብዙ ተስፋ ጥዬበታለሁ። ምክንያቱም የተሰባሰቡት ኃላፊነት ደረጃ ላይ ያሉት የማህበረ ተዋህዶ ኃላፊነት ላይ ያሉት ግብረ ኃይሉ ላይ አንደኛ በቤተ ክርስቲያን የበሰሉ ናቸው። በእውቀት በጣም የበሰሉ ቤተ ክርስቲያን ያደጉ የቤተ ክርስቲያን ልጅነት ያላቸው ቤተ ክርስቲያንን በምንም አይነት መንገድ የማይለውጡ እስካሁን ድረስ ብዙ አገልግሎት ለቤተ ክርስቲያን የዋሉ ናቸውና ከፍሬያቸው የተነሳ ብዙ እምነት ጥለንባቸው ነገ ደግሞ እቺን ቤተ ክርስቲያን ከገጠማት ፈተና ይታደጋሉ ብለን ባለሙሉ ተስፋ ነን። በተለያዩ ሚዲያዎች የሚደረገውን ነገር ከሰማን በኋላ በሰንበት ትምህርት ቤት መርሃ ግብር ላይ ስለ ማህበረ ተዋህዶ ሁሉም አባል ግንዛቤ እንዲጨብጥ ማድረግ የሚቻልበትን መንገድ ተፈጥሯልና በእንደዚህ ሁኔታዎች ማህበረ ተዋህዶ የሚለውን ግብረ ኃይል ሰንበት ትምህርት ቤቱ የደሞ አባሉ ወይም ደግሞ አካባቢ ያለው ህብረተሰብ ሊያቅ የሚችልበትን መንገድ ተፈጥሯል ብዬ አስባለሁ። ያወቅነውም እኛ በእንደዚህ አይነት መልኩ ነው። ከጥያቄውና እዛ ከነበረው የጥናት የአንዳንድ ነገሮች የምንሰማቸው ነገሮች ብቻ ሳይሆን ውስጣችን በጣም ዘልቆ የሚገባ ህመም የነበረብን በመሆኑ ምክንያት ያንን ህመም በትክክለኛው መንገድ ላይ ያገኘነው ጊዜ ነው። ትክክለኛ በትክክል ቁስሉ እየተሰማን ብቻችንን የነበርን ሳይሆን ሌሎች አካላት ለካ እንደዚህ አይነት ስሜት ነበራቸው የሚለውንና ብዙ አይምሯችን መለወጥ የሚገባው በጣም ብዙ ነገሮች እንዳሉ የተረዳንበት ነው። የማህበረ ተዋህዶ ራሱ ሀሳቡ እንግዲህ ያው እንደ ቃሉ ማህበረ ተዋህዶ ማለት የተዋህዶ መነሳት ማለት ነው። ስለዚህ ተዋህዶ የምትነሳበት አሳሰብ አለ። የራሷን ራሱን የቻለ ተዋህዶ ራሷን የቻለ ማንነት አላት። ሀገሪቷን የምትረዳበትም እንደገና ደግሞ እምነቷን የምትረዳበት ነገር አለ። ተዋህዶ ራሱ አካሉ ማለት ነው። ስለዚህ እኛ ደግሞ የተዋህዶ ልጆች ነን። ስለዚህ የተዋህዶ ልጆች ደግሞ በራሳቸው ማንነት ያላቸው የራሳቸው ፐርስፔክቲቭ ያላቸው ስለሆኑ ያንን በትክክለኛው ቦታ ላይ ያገኘነውና ምን ማድረግ እንዳለብን የተረዳንበት ይህንን ደግሞ በስፋት ለመስራት የመደገፍ ብቻ ሳይሆን ያለንንም ሁሉ ብንሰጥ ወደኋላ የማያሸሽ ነገር ነው። እንደ ሌላው አይነት አይደለም። ለምሳሌ ብዙ ሰው ማህበር አንዳንድ ነገሮች ላይ ምናምን ተሳትፎ ያደርጋል። ይህ ግን በጣም ራስን የመሆን እኛ መንገድ ነው፣ ሰዋዊነት ነው። እንደምታዩት ሰባቱንም ጥያቄዎች ብናያቸው ሰዋዊነት ነው። ሰዋዊነት ደግሞ የአንድ ክርስቲያን መመሪያው ነው። በእንደዚህ አይነት መንገድ የሚገኝ ከሆነ
እኛም ካሁን በኋላ ማድረግ የሚገባን ነገሩ እናደርጋለን በማለት እየተንቀሳቀሱ ያሉበት ሁኔታ አለና አጠቃላይ ስለት መዋቷ ሄዶ ያወቅንበትም ይሄርንበትም ያለው አካሄድ ይሄ ነው ይመስላል። ስለዚህ እኛ ከድሮም ጀምሮ እንዴት ነው ምን እንስራ እንዴት እናድርግ የሚሉ ጥያቄዎች አሉብን። ያንን ጥያቄዎች ደግሞ ሰው ሆነን የተዋይዶ ልጅ ሆነን መገኘት የሚያስፈልገን መሆኑን በትክክል ወንድሞቻችን በዛ መንገድ አስረድተውናልና ያንን ስራ ነው እንግዲህ እንደምናቀው በጣም ብሬኖች መደረግ ያለባቸው በጣም ብዙ ነገሮች አሉ። በቤተክርስቲያን የማንወቃቀስበት በጣም ተደራራቢ ነገሮች የበዛብን እንደ ንፋስ በየአቅጣጫው የምንሄድ ሐሳባችን የተበታተነ አንድነት የጠፋበት በመሆኑ በዚህ ዘመን ራሱ መኖር በጣም የሚያሳቅቅ ጊዜ ነው። ስለዚህ ይሄንን ደግሞ የሆነ ልክ የሞዓ ተዋህዶ አይነት የመነሳት ነገር የሚያሳይ ነገር ማግኘቱ ራሱ አንድ መታደል ነው ለቤተክርስቲያን። ለክርስቶስ የቲ ሰንበቱ ለክርስቶስ የቲ ወማይደረስሙ ለልዑል ወማይደረስሙ። ኢትዮጵያ ምንም እንደው ሞታለች ተብላ ስትታሰብ በጣም ተነስተ የምትገኝበት ሁኔታን ነው ያየውበት። ለምን በጣም ተስፋ ጭልምልም ያለ ነገር ውስጥ የነበርን ሆነ ግን እንደ የብርሃን ጭላንጭል ያየንበት ነው። እንደሚታወቀው በጣም ዓለም በጨለመ ጊዜ የክርስቲያኖች ብርሃን ያስፈልጋል። ስለዚህ ሁሉንም ነገር በምናየው ጊዜ ያሉት ችግሮች በትክክል እናውቃቸዋለን ከገበያ አንጻር ከሚደረገው ነገር አንጻር። ስለዚህ ቢያንስ ይሄንን ነገር መደገፍ አለብን ሐሳቡን ከመረዳትና ስለዚህ በጣም ተስፋ የሚደረግበት በጣም አንድ የምንሆንበትና ነገሮችን ወደፊት የምናስኬድበት በዛ ላይ ደግሞ ማንንም ከጎናችን እንደሌለን እኛው ራሳችን እኛ እንደሆነን አሸናፊ መሆን ምን ይችላል እኛ እንደሆነን ምንም ተስፋ። ለምሳሌ አንዳንድ ሰው ሀገር የሆነ አካል መጥቶ ትንሳኤዋን የሚያውጅላት የሚመስለው ሰው አለ። ግን እኛ ነን የትንሳኤው ባለቤት እኛ ነን ትንሳኤ የምንሰጣት። ለምን እኛ ጨው ነን ብርሃን ነን። እንግዲህ በአባቶቻችን አንቀጽ ነው የምንናገር የራሳችን ምንም የለንም ግን አባቶቻችንን ለመምሰል የምንጥር ስለሆነ በእነሱ አንቀጽ እኛ ብርሃን ለመሆን ወንድሞቻችንን ከፊት አድርገን ያንን ለመስራት እያሰብን ባለንበት ወቅት እንግዲህ መሰረት ደግሞ ይህንን ሀሳብ ስለገዛችሁ ይህንን ብናደርግ የሚል ነገር ነውና ለሀገራችን በጣም እጅግ ተስፋ። አንዳንድ ሰው እንደ ተቋሚ የሆነ ነገር እንደሚያደርግ ምናምን ሊያስብ ይችላል። ግን የመጀመሪያ ራሳችን ውስጣችንን በትክክለኛው መንገድ ላይ እንድናገኘው የሚያደርግ ሀሳብ ነው ያለው። ሌላኛው ደግሞ እኛ ከቆምን በትክክል መግለጽ ይቻላል የሚል ሀሳብ እንድንገዛ አድርጎናልና በጣም ትልቅ ተስፋ ነው ያለኝ እኔ። ብዙ ተስፋና በሱ ላይ እምነት አለኝ። ቤተክርስቲያን ከገባችበት ችግር ሁላችንም መንፈሳዊ ዝለት አጋጥሞናል ብዙዎቻችን አገልጋዮችም ተገልጋዮችምና ያነቃን ነው። አሁን ጥሩ አንቀቶናል። እንግዲህ የሞት ዜናው የለክሶ ዜናው የሐዘን ዜናው የመሰደድ ዜናው የሁሉ ነገር የመቃጠል ዜናው ባለበት ጭልም ባለበት ሁኔታ ይሄን የብርሃን ጭላንጭል ማየት እንደ መታደል ነውና ለዚህ ደግሞ በትክክለኛው ስሜት ላይ መሆን ደግሞ ራሱን ይቻላል አንድ እንትን ነውና ወንድሞቻችን በጣም እንድንነቃ ሐሳቡን በደንብ እንድንገዛው አድርገውናል። ለክርስቶስ የቲ ሰንበቱ ለክርስቶስ የቲ ወማይደረስሙ ለልዑል ወማይደረስሙ። ሞዓ ተዋህዶ የግለሰብ ጉዳይ አይደለም የቤተክርስቲያን ጉዳይ ነው። ስለዚህ አዎ ነው መልሱ። ሰዎች የራሳቸውን ጥያቄ ይዘው ያንን ለማስፈጸም እየተንቀሳቀሱ ያሉበት ሳይሆን የእናታችን የቤተክርስቲያንን ጥያቄ ይዘው እየተንቀሳቀሱ ነው ያሉት። ስለዚህ የእናታችን የቤተክርስቲያንን ጥያቄ ይዘው የሚንቀሳቀሱ ከሆነ የእነሱን ጥያቄ እንዲመለስለት የማይፈልግ ማንም አካል የለም። ያን ነገር ለማድረግ ደግሞ ሁሉም በዚህ ነገር ላይ ሞዓ ተዋህዶ ነኝ ብሎ ሊያምን የሚችልበትን መንገድ ወይ ደግሞ ነኝ ብሎ ሊንቀሳቀስ የሚችልበትን መንገድ ራሱ በራሱ መፍጠር አለበት። ያንን ማድረግ ከእያንዳንዱ የቤተክርስቲያን ልጅ ይጠበቃል ብዬ አስባለሁ። ለዚህ ይህን ሀሳብ ከገዛን ጊዜ ጀምሮ ደግሞ
በደብራችን በጣም ብዙ ነገሮች ለማድረግ ሞክረናል። ለምሳሌ ወደ 3 4 ጉባኤ እንዲደረግ ተደርጓል። በሰንበት ምጤ ስልጣና እንዲሰጥ ተደርጓል። ለዲያቆና ስልጣና እንዲሰጥ ተደርጓል። ለካህና ስልጣና እንዲሰጥ ተደርጓል። ይሄንን በምናደርጋቸው ነገሮች በጠቅላላ በትክክል ምን አይነት ነገር እንደሚያስፈልገን ተረድተናል። ከእንግዲህ ዘማሪት መሰረት ኩማ ይሄን ነገር ከሚያረጉ ሰዎች መካከል አንዷ ናት። የህታችንን ዝማሬ እንደ ገንዘብ ይቆጠር ለራሷን ብትጠቀምበት ብዙ ገንዘብ ታገኝበታለች። እንደ ስጋ ሐሳብ ራሷን ትደግፍበት ነበር። ግን ቤተክርስቲያንን አስቀድማ እኔ ይሄንን አድርጌያለሁ እና እናንተ ደግሞ ከዚህ ጎን ሆናችሁ በምን አይነት መንገድ ነው እንደግፈው ምን ይችላል በላ ባነሳችሁ ሐሳብ ላይ እኛ ጊዜያችንንም መስዋዕት በማድረግ ሐሳባችንንም ያለንን ምን ይችላል አንቺ ይሄንን ካደረግሽ እኛ ደግሞ ከዚህ የተሻለ ማድረግ ይገባናል ብለን ከሷ ጋር ለመደገፍ ወስነናል። በተግባር የመግለጹ ሂደት ላይ አሁን የጀመርነው በመሲህ በዘማሪት መሰረት ኩማ መዝሙር ላይ ነው። ይሄን ነገር እሷ ከዘመረች በኋላ ህትመቱ ሌሎች ሌሎች ነገሮችን እያንዳንዱ የሰንበት ትምህርት ቤት አባል ወይም ደግሞ ይሄንን ነገር ያጋባኛል የሚል ሰው ሁሉ ይሄንን ነገር ገንዘብ በማሰባሰብ ይሄ መዝሙር ለሰው እንዲደርስ ከዛ ውጪ አዳራሽን በማዘጋጀት የዛን ቀን ምርቃቱ በአዳራሽ ውስጥ እንዲሆን በማድረግ ሰው በዚህ ላይ እንዲገኝ ደብዳቤ በመበተን እንደገና ደግሞ የጥሪ ወረቀቶችን በማሰራጨት በተገኘው አጋጣሚ ሁሉ ሰው እዚህ መርሃ ግብር ላይ እንዲገኝና ይሄንን ግብር ላይ ለመደገፍ የሚችልበትን መንገድ እንዲያመቻች ጥሪ በማድረግና በመቀስቀስ ይሄን ነገር ያደረግን እንገኛለን። ለህብረተሰቡ በደንብ ለማድረስ በደንብ ተነስተናል። ቆርጠን የተነሳ ነው። ግን የምናዳርስባቸው መንገዶች አሁን የመጀመሪያው በዚህ በመርቃቱ እለት ከሚደረገው አስተዋጽኦ ባሻገር ግንዛቤ በመፍጠር ለህብረተሰቡ በደንብ ስለ ሙአተ ተዋህዶ ግብራኤል ምን አይነት ግንዛቤ ነው ያለው፣ እሷ ስለምን ይሄንን መዝሙር መስጠት አስፈልጋት፣ ራሷ ለምን አልተጠቀመችም የሚለውን ህብረተሰቡ ዘንድ በደንብ ገብቶ ግንዛቤ መፍጠር ከዚህ በተሻለ ከዛ ህብረተሰቡ ይሄ ግንዛቤው ሲገባው ሲረዳ ይሄንን ግብራኤል ለመደገፍ ከግብራኤሉ ጎን ይቆማል። ይሄንን ማሳብ ለሌላ ሰው ሼር በማድረግ ሌላ ሰው እንዲረዳው በማድረግ እንዲህ አይነት ነገር እኮ አለ፣ በጣም ይገርማል። እስከዛሬ እንዲህ አይነት ነገሮች እኮ ቢኖሩ ኖሮ ቤተክርስቲያናችን አሁን የደረሰችበት ደረጃ ፈተና የገጠማት ፈተና ላይ አደርስም ነበር። ስለዚህ አሁን መንቃት አለብን ብሎ ህዝቡ በደንብ የሚሰራ በት ሁኔታ ይሆናል ብዬ አስባለሁ። ብዙዎቹ ሲቆጩ የነበሩበት ነገር ነው ይሄ ነገር። ቁጭታቸው እውነት ነው ወይስ ውሸት ነው የሚለውን ነገር አሁን የሚታይበት ሰዓት ነው። ምክንያቱም ቤተክርስቲያን ይሄ ነገር እየተባለ ሲጠቀስ የነበረውን ነገር አሁን ሙአተ ተዋህዶ ፊት ለፊት ወጥቶ እየተንቀሳቀሰ ያለበት ሂደት ስለሆነ ይሄንን ነገር ለመደገፍ ሁሉም ሰንበት ትምህርት ቤት የትኛውን ቦታ ሁሉም ምእመን ሁሉም የቤተክርስቲያን ጉዳይ ያገባኛል የሚል አካል በአጠቃላይ በዚህ ጉዳይ ላይ ራሱን ሊያንቀሳቀስ የሚገባበት ሰዓት ነው። በመሰረቱ በብዙ አይነት መንገድ መደገፍ ይቻላል። በጣም በብዙ ከምንደግፍባቸው ሀሳቦች አንዱና ዋነኛው ይሄ ሆኖ ቢነሳም ግን በብዙ መንገድ መደገፍ እንችላለን። ለመጀመሪያ ጊዜ እህታችን ይህንን ሀሳብ ስላመጣችሁ የእሷን ሀሳብ በመቀበልና የእሷን ሀሳብ ለግብ እንዲመታ በዚህ ሀሳብ ብንደግፍ የተሻለ ይሆናል ብለን አስበን ነው በዚህ ሀሳብ ልንደግፍ የወሰንነው። ከሰንበት ትምህርት ምን መማር ያለባቸው ነገር ብዬ የማስበው ሰንበት ትምህርት ቤቱ እህታችን መሰረት ኩማ የምታወጣው መዝሙር ወደ ሰው ጆሮ ለማድረስ እያደረገ ያለውን ጥረት ሁሉም እየተመለከተ ነው። ስለዚህ እያንዳንዱ በየአቅጣጫ ያለው ሰንበት ትምህርት ቤት ደግሞ ስለዚህ ስለ ሙአተ ተዋህዶ ያለውን ግንዛቤ ከፍ እንዲያደርግ በራሱ እያንዳንዱ አባሉን የመቀስቀስና የማስረዳት ግዴታ አለበት። ያለዛ መሀል ከተማ ተቀምጠን የሞቀ አዳራሽ ተቀምጠን ብቻ የቤተክርስቲያኑን ጉዳይ ከራር ማድረስ አይቻልም። ሁሉም ወጥቶ ስለዚህ ስለ ጥያቄዎቹ መጮህ አለበት፣ መማርም አለበት። ለክርስቶስ የቴ ሰንበቱ ለክርስቶስ የቴ ወማይደረስሙ ለልዑል
ወደፊት ምን ለማድረግ አስባችኋል የሚለው ነገር ማቷቶ አቅጣጫ አስቀምጧል። ያን አቅጣጫ ሁላችንም በዛ አቅጣጫ ውስጥ ሳንበታተን ማለት ነው። አሁን ብዙ ጊዜ ተክሲያን ችግር ሆኖ የሚታየው ጥራቶቹ የሚያደርሱባት ችግር ሲሆን ውስጥ ያለው አካል አንድ ሆኖ ነገሮችን በተሰመረለት መስመር ላይ ለምን አለመቻሉ ነው። በጣም ብዙ ግብር ኃይል አለ፣ በጣም ብዙ ወጣት አለ፣ በጣም ብዙ መመን አለ፣ በጣም ብዙ የገንዘብ ኃይል አለ፣ ብዙ ነገር አለ። ይሄን ግን አዋህዶ ቤተክርስቲያን ወደምትፈልገው አቅጣጫና ወደሚመለስ ጥያቄ ለመሄድ ግን ችግር አለ። ያን ችግር የሚቀርፍ ይሄ ሟቶ አህዶ አለ። ስለዚህ ሁላችንም ወደዚህ ግሩፕ መፈሰስ አለብን፣ ሁላችንም ወደዚህ ግሩፕ መግባት አለብን። ጥያቄዎቻችንን በተበታተነ መልኩ ሳይሆን አንድ በሆነ መልኩ በዚህ አይነት ነገር መሄድ አለብን። እኔ ሟቶ አህዶ ነኝ ማለት እኔ የተዋህዶ ልጅ ነኝ እንደማለት ነው። አሁን ለአንዳንድ ሰው እንግዳ ነገር ሊመስል ይችላል። ለምሳሌ እኔ የከሌ ማህበር ነኝ እንከኔ የከሌ ነው እንደሚባል አይደለም። እኔ የተዋህዶ ልጅ ነኝ። የተዋህዶ ልጅ ደግሞ ራሱን የቻለ ማንነት ያለው ነው። ስለዚህ እኔ ሟቶ አህዶ ነኝ እኔ የተዋህዶ ልጅ ነኝ እንደማለት ነው አድርጌ እኔ የምወስደው። ሟቶ አህዶ የሚያደርገው የቤተክርስቲያን ጥያቄ ይሄ ጥያቄ ዛሬ ካልተመለሰ ነገ ልጆቻችን በአጠቃላይ ተወስደው ያልቃሉ፣ ወደ ሌላ እምነት ይሄዳሉ። ዛሬ የወለድናቸው ልጆች ነገ የሚረከባት ቤተክርስቲያን፣ ነገ የሚረከባት ሀገር ያጣሉ። ከግብራኤሉም ሀሳብ ግብራኤሉ ሲቋቋምም ከኋላው ያሉትን ነገሮች ሀሳቦቹን በጠቅላላው በደንብ አንደርስታንድ ከማድረግ ነገሮችን ከመረዳት አንጻር እኔ የተዋህዶ ልጅ ነኝ፣ የተዋህዶ ልጅ ነኝ፣ ማንም የማይወስድብኝ የማይነጥቀኝ ማለት ነው። ስለዚህ የተዋህዶ ልጅነቴን እንደ መግለጽ ነው የምቆጥረው። እኔ እንደው ሟቶ አህዶ ሄዶ እንኳን መንገዱ አቅጣጫ ከገባ በኋላ በተለያየ አቅጣጫ ይሄ ነገር ለማንቀሳቀስ እንኳን የማይቻልባት ነገሮች ቢፈጠር እንኳን ይሄንን ጥያቄ ሊቀበል የሚችል አካል አለ፣ ቅዱስ ሲኖዶስ። ቅዱስ ሲኖዶስ ይሄን ነገር ለመቀበል የሚችል አቅም አለው። ስለዚህ ያንን ነገር ላይ እስከዛ ድረስ እንኳን ለማድረስ እንኳን የምንችለውን እንቅስቃሴና ሂደት መሄድ ስለሚገባ ሌሎች ሰንበት ትምህርቶች ይሄንን ነገር እኛም ሌሎች ሰንበት ትምህርቶችም ይሄንን ነገር በእንደዚህ አይነት ነገር መቀጠል አለባቸው ብዬ አስባለሁ። ክርስቶስ የቲ ሰንበቱ ሰለ ክርስቶስ የቲ ወማይደረስሙ ለልዑል ወማይደረስሙ 9 መዝሙሮች ናቸው ያሉት እና መዝሙሮቹ በጣም ሰፋ ሰፋ ያሉ ናቸው። ደብራችን በጣም የሚታወቅበት በጣም አቃቢ ሃይማኖት ያለበት ነው። ስለዚህ ደብራችንን በጣም ትንሽ ከፍ ሊያረጋው የሚችል መዝሙሩ ደግሞ ወደኋላ በጣም ሊመልሰን የሚችል ለምሳሌ ዝም ብሎ የለብለብ ስራ ሳይሆን በትክክለኛው መንገድ ሲሰማ በጣም ደስ የሚል እንደገና ደግሞ ቃላቶቹ፣ ትምህርቶቹ፣ ሐሳቦቹ ሁሉም ገዢ የሆኑ ነገሮች ያሉበት ነው። መዝሙሩ በትክክለኛው መንገድ የሰንበት ትምህርት ቤቱን ሐሳብ፣ የደብሩን ሐሳብ፣ የደብሩን የሚጠብቅ ምሳሌ አሁን ዝም ብሎ አንድ ዘማሪ መጥቶ እዚህ ሊዘምር አይነሳም። ለምን? ደብር ውስጥ በጣም ነገሮችን የሚያስተካክሉ የሚያርሙ ሊቃውንት ያሉበት ነው። ራስ ወንድሞቻችን እንደ ሊቃውንት የምናያቸው ወንድሞች አሉ። ስለዚህ እነሱን በትክክል የሚመጥን ሐሳባቸውን በትክክል ሊያረካቸው የሚችል ነገር ነው ውስጥ ያለው። ሌላው በጣም እንዳልነው አንድ የሟቶ አህዶ አካል የሟቶ አህዶ ሰው ሊኖረው የሚችለው የተዋህዶ ልጅ ሊኖረው የሚችለውን ነገር እና ሊያነቃው የሚችሉ ነገሮች ውስጥ ተቀምጠዋል ሐሳቦቹ። ለምሳሌ ኢትዮጵያ የሚለውን መዝሙር ብናይ ኢትዮጵያ እንደ ነፍስና እንደ ስጋ ያላት ሁለት ነገሮች በትክክል ያሏት መሆኗን በትክክል ውስጡ የተቀመጡ ነገሮች አሉት እና እነዚህን የራሱ የሟቶ አህዶን ሐሳብ ለምሳሌ አንዳንድ ሰው እኔ መንፈሳዊ ነኝ ስጋዊ ነገር ብዙ አይመለከተኝም የሚል ብዙ ሰው አለ። እንደምናል እኛ ደግሞ እንደ ዮቶር የራሳችን የሆነ ማንነት ያለን ርስት ጠባቂዎች እንደሆነን የምናስብ እንደገና እንደ መልከጼዴቅ አባቶቻችን አጽም የአባቶቻችን ማንነት እየጠበቅን የምንኖር ነን እንጂ ዝም ብሎ መደዴ ኖረን ሞተ የሚባል ነገር በተዋህዶ ልጅ የለም። ስለዚህ የተዋህዶን ፐርስፔክቲቭ ያለን መሆናችንን ይሄ ደግሞ ሀገራችን የተጠበቀችበት ቤተክርስቲያናችን የተጠበቀችበት ማንነት ነው። ስለዚህ ያንን በትክክሉ የሚገልጹ ግጥሞች ያሉትና ሐሳቡ በጣም ገዢ የሆነ ነገር አለው። እንደገና
ለምሳሌ ቤተክርስቲያናችን ውስጣዊ ችግሮች በጣም ብዙ ነገሮች አሏት። ከችግሮቹ መካከል አንዳንድ እኛን የሚመስሉ እንደኛ የሆኑ ሰዎች አሉበት። አባቶቻችን ምን ለይበት ነገር ሁሉ እየጠፋን ነው እንደሚታወቀው። ለምሳሌ ስለ ተክለ ሐዋርያት የተጻፈው ማለት ነው። አሁን የተክለ ሐዋርያትን መዝሙር ስናይ አባቶቻችን ምን ያህል የልድና ጥግ እንደነበራቸውና እነሱ ለአንድ የባይማኖት ውስጥ ለሚኖር መናኝ ወይም ባይማኖት ውስጥ ለሚኖር አባት የነሱን ጥግ እንድናይበት ያደረገ ነው እንትኑ የመዝሙሩ ልክ ማለት ነው። ስለዚህ እንድንለይ ሚዛን እንድናስቀምጥ የሚያደርግ መዝሙር አለ ውስጡ። ስለዚህ አሁን ሰዎች የማይቸገሩበት አባቶቻችን ምን አይነት መሆን አለባቸው፣ ቀሚስ ስላረገ ቆብ ስላረገ ብቻ ሳይሆን ማንነታቸውን በትክክል ሊገልጽ የሚችሉ ነገሮች አሉት። ለምሳሌ መነናል ለምንድነው ዓለምን የሚጥለው የሚሉት ነገሮች በትክክል ተገልጠውበታል። መናንያን አባቶቻችን ልክ እንደዛ ናቸው የሚል እንትን ያለው ነው። እና ሐሳቡ በዚህ መንገድ የተቃኘ ነው። እና የመዝሙር ብቻ ሐሳብ አይደለም ያለው፣ ግጥሞቹ በትክክል የልባችንን ሐሳብ ወይም አንድ የተዋህዶ ልጅ ውስጡ ሊኖረው የሚችሉትን ነገሮች በትክክል ይገልጸዋል ብዬ አስባለሁ። ስለ ኢትዮጵያ የተዘመሩ መዝሙሮች አሉት። እነዚህ በጣም ገዢ የሆኑ እና ትንሽ ወደፊት ሊያስኬደን የሚችል ነገር አለበት። እና ሰዎች በዚህ መንገድ ከሌላው መዝሙር ትንሽ የተለየ ነገር ከምስጋና ያለፈ ነገር አለው የሚል ሐሳብ ነው ያለኝ። እንደ ትምህርት የሚወሰድ በትክክል እንድንነቃ የሚያደርገንም ነገር አለ። ክርስቶስ የቲ ሰንበቱ ሰለ ክርስቶስ የቲ ወማይደረስሙ ለልዑል ወማይደረስሙ ለልዑል። በዛ ላይ ደግሞ በጣም ብዙ ሰዎች ግቢ ውስጥ መምህራን አሉ፣ ግን ዝም ብለው የሚኖሩ ራሳቸውን ደብቀው የሚኖሩ ከአስተምሮም ከምንም አንጻር ሊሆን ይችላል። ስለዚህ መጻሕፍት ቢያሳትሙ የሆነ ነገር ቢያደርጉ ምን ቢያደርጉ ልክ እንደ መሲ እንደ አብነት እንድትሆንም በማሰብ ነው መዝሙሩንና እንድታወጣም የተፈለገውና ስለዚህ ያ ቀን ሲመጡ ሁለት አካል ይደግፋሉ የሚል ሐሳብ አለኝ። የዛን ቀን ማንም ሰው ባይቀር ጥሩ ነው የሚል ነው። መዝሙሩ የሚመረቀው ሰኔ 5/2014 ዓመተ ምህረት ነው። ያው እንግዲህ እንደ እግዚአብሔር መልካም ፈቃድና እንደሱ ቸርነት ሰኔ 5 ቀን የእህታችን የዘማሪት መሰረት ኩማ መዝሙር በደብረ ገሊላ ቅዱስ አማኑኤል ካቴድራል ሰንበቴ አዳራሽ እንደሚመረቅ ይታወቃል። እሷ እንግዲህ እህታችን ዘማሪት መሰረት ኩማ ጊዜዋንም ዕውቀቷንም ሁሉንም ነገር ለቤተክርስቲያን ለመስጠት ቢያንስ ይሄንን ቀረጻ ከ6 ወርና ከ7 ወር በላይ ጊዜዋን ሰጥታ ተለፍቶበት ተደክሞበታል። ይሄ ነገር ማለት ነው። ሌሎቹም በኮሚቴነት የተዋቀሩ ሰዎችም ደግሞ ከግል ስራቸው ውጪ የሚገርመው ነገር ሁሉም ተከፋዮች አይደሉም፣ የሚከፈላቸው በሰማይ ነው። ሁሉም በመንግስት መስሪያ ቤት በግል መስሪያ ቤት እየሰሩ ከድካም እንደገና በረከት ወዳለው ድካም ነው ከስጋዊ ስራቸው እንደገና ማረፍ ሲገባቸው ደግሞ ከ11 ሰዓት በኋላ ደግሞ እንደገና በረከት ወደሚገኝበት ድካም ደግሞ ይሄዳሉ። እንግዲህ ይሄ አካል ይሄን ያክል የሚንቀሳቀስ ከሆነ ሌላው ሰኔ 5 ቀን ከ6 ሰዓት እስከ 10 ሰዓት ድረስ ያለው የምርቃት ሂደት ላይ ሁሉም መገኘት አለበት እና በዛ ቀን በፍጹም ባይቀሩ ጥሩ ነው። እንግዲህ መሲም በጣም ብዙ ሰው አሁን አጥቢያችን ላይ በጣም የምትታወቅ ማንም ሰው ምስክር ሊያረጋት የሚችል እንደሆነ ይታወቃል። የመሰረትን ብሎ ሳይሆን የሰው ልጅ ቤተክርስቲያንን የሚያስብ ቤተክርስቲያን እናቴ ነች ብሎ የሚረዳ በሙሉ እኔም ሞዓ ተዋህዶ ነኝ በሚል ስሜት አንደኛ መዝሙሩን ምን አይነት ፍሬ ሐሳብ አለው፣ እንዴትስ ለሞዓ ተዋህዶ ሊሰጥ ቻለ የሚለውንም ተረድቶ አንድ ላይ እግዚአብሔርን በዝማሬ አመስግኖ አምልኮ ስለ ነጓ ቤተ ክርስቲያን ደግሞ ሁሉም ሰው ስለሚመለከተው አሁን ይሄ የቤተ ክርስቲያን ጉዳይ ነው። ዝም ብለን ተሰብስበን ኮሚቴ ስለሆንበት ብቻ አይደለም፣ ጉዳዩ የቤተ ክርስቲያን ጉዳይ ነው። እኛም ብንሆንም ባንሆንም ቤተ ክርስቲያን ይህንን ነገር ታስፈጽሟለች እና የቤተ ክርስቲያን ጉዳይ ስለሆነ ሁላችንም ደግሞ የቤተ ክርስቲያን ጉዳይ ስለሚመለከተን ሁሉም ሰው ለዚህ ምርቃት ተገኝቶ
ሰው የበኩሉን ቤተክርስቲያን ላይ አሻራ ቢያስቀምጥ የሚገባው ነገር ቢያደርግ መልካም ነው። ይሄ የመሰረቱ መዝሙሩን ብቻ ሳይሆን ደግሞ የምንነቃበትም መራ ግብር ነው ብዬ ነው የማስበው። መዝሙሩ ራሱን ችሎ ይመረቃል፣ አንድ አገልግሎት ነው። አንዱ አገልግሎት ደግሞ የምንባንንበት ብዙዎቻችን እንቅልፍ ብሎን ተኝተን ስለ ሃይማኖታችን ምንም የማይመስለን ሰዎች አለን። ቤተክርስቲያን ከመጠራን ይልቅ ዓለም የሚጠራንን ድምጽ ሰምተን ንቅል ብለን እንወጣለን። በቤተክርስቲያን ዙሪያ ግን ምንም የማይመስለን ምን አገባኝ የሚል ስሜት ውስጥ ስለሆነን አሁን ይሄ ሞዓተ ዋሕዶ የሚባለውን ግብረ ኃይል በመደገፍ የዚህ መዝሙር ምርቃት ለት ደግሞ ተገኝቶ የቤተክርስቲያን ልጅነትን ማረጋገጥ ልጆቻችን የምንወዳቸው ከሆነ ተሰኪውን ትውልድ የምንወድ ከሆነ ሰኔ 5 ቀን ተገኝተን ሁላችንም ምን ማድረግ አለብን? ስለ ሞዓተ ዋሕዶ ግንዛቤ በደንብ መጨበጥ አለብን። የተዘጋጀውን ፍላሽም ሲዲም ገዝተን ይሄንን ግብረ ኃይል መደገፍ አለብን። ሌላ ከየትም አይመጣም፣ ገንዘብ የሚመጣው ከልጆቿ ነው። ሌላው ከሱ ያስዱባታል እንጂ አይሰጣትም። ይሄ ሌላ ግሩፕም ምንም ሳይሆን ብቻ የቤተክርስቲያን ልጅ ነኝ እኔ እዚህ ላይ በመገኘት የበላችሁ ተገኝታችሁ ሁላችሁም ከእግዚአብሔር በረከት ረዴት ታገኛላችሁ፣ ከምስጋናውም ረዴት በረከት ታገኛላችሁ። እንዲሁም ደግሞ ቤተክርስቲያናችሁን በሀሳብም በጉልበትም የምደግፉበትን መንገድ ይመቻቻል ብዬ አስባለሁ። በዛ ዕለት መገኘትና ሁላችሁም ተገኝታችሁ ኦርቶዶክሳውያን የተዋህዶ ልጆች እንዲሁም ደግሞ የቤተክርስቲያን ቀና መንፈስ ያላችሁ ሰብአዊነት የሚሰማችሁ በሙሉ ተገኝታችሁ የዚህ የመዝሙሩ ምርቃት ላይ አብረን እግዚአብሔርን እንድናመሰግንና አብረን የዚህ መዝሙር ምርቃት የደስታ ተካፋዮች እንድንሆን በቤተክርስቲያን ስም ጥሬን አስተላልፋለሁ። ወንድሞቻችን፣ ማንኛውም የተዋህዶ ልጅ እኛ በተረዳንበት መንገድ የሞዓተ ዋሕዶን እንቅስቃሴ እንዲረዳ ሲመጣ አንደኛ እርስ በርሳችን እንድንተያይ አንድነታችን እንድንጠነክር የመስጠት ብቻ ሳይሆን የመለገስ የገንዘብ ብቻ ሳይሆን ራስን የመስጠት ነገር ስለሚያስፈልገው ራስንም ለመስጠት ነገሮችን ከወንድሞቻችን ጋር ተዋህደን እንድንኖር የሚያደርገን ነገር ስላለው መጥቶ ቢመለከት ቢያይ እና ትምህርቱን ቢሰማ የእሷንም መዝሙር በትክክል ቢያይና ቢገዛ ከገዛ ሁለት ነገሮችን በአንድ ድንጋይ ሁለት ወፍ እንደሚባለው ነው። እና በትክክለኛው መንገድ ላይ እንድንቆም የሚያደርጉን ወንድሞቻችን የሚመጡ ይመስለኛል። ከመጡ ደግሞ ብዙዎቻችንን ያነቁናል፣ አንድነታችንን ያጠነክሩልናል፣ ሀሳባችንን ይገዙታል። ስለዚህ በዚህ መንገድ መጥተው በጣም ጥሩ ነገር የሚያገኙ መምጣታቸው የሚያተርፉበት እንደሆነ እንዲያስቡ እና በዛ ቀን በፍጹም ባይቀሩ ጥሩ ነው። እኛ ደግሞ ሁላችንም ተገኝተን ፍላሹንም ሲዲዩንም በመግዛት ስለ ሞዓተ ዋሕዶም ያለንን ግንዛቤ ከፍ በማድረግ የዛች ቀን ለተሰንበት የእግዚአብሔር ቀናት የእግዚአብሔር ስራ የሚሰራባት ቀናትና የእግዚአብሔር ስራ የሚሰራበት ቀን በደብረ ገሊላ ማየ ካቴድራል እግዚአብሔር ምስሊነ ሰንበት ትምህርት ቤት ተገኝተን ይህንን ነገር ሁላችንም ተሳታፊ እንድንሆን በኃያሉ ፈጣሪያችን ስም እና በእናቱ ድንግል ማርያም ስም ጥሪ እናስተላልፋለን። ሰንበቱ ሰለ ክርስቶስ የቲ ወማይደረ ስሙ ለልዑል ወማይደረ ስሙ ለልዑል